በክርስቶስም ሰላም ላችኋለሁ። እንደምን ሰነበታችሁ? ያ ዛሬ በጣም ደስ ያለኝ ቀን ነው። ዛሬ የሉቃስ ወንጌል ያልቃል እና በጣም ብዙ ትዝታዎች አሉኝ በሉቃስ ወንጌል። ከታህሳስ 13 ነው የተጀመረው። ወደ 5 አመት ሆኖ በ2011 ነው የጀመርነው። ቸርቹ ሲጀምር አብረን ጀመር እና ረጅም ጉዞ ነው። ዛሬ መጨረሻውን ነው የምናጠናው። የዛሬው ክፍል ሉቃስ ወንጌል ምዕራፍ 24 ከቁጥር 50 እስከ 53 ያለው እና ምዕራፍ 24ን ትንሽ ከለስ አድርጌ እነዚህን አራት ቁጥሮች ደግሞ አነብላችሁና ወደ ዛሬው መጨረሻ ትምህርት ነው የምንሄደው። እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ በእነዚህ ረጅም ዓመታት ቃልህ እንደ መዶሻ እንደ ሰይፍ ነው፣ እንደ ዘይትም ነው። ጌታ ሆይ ብዙ ነው። እነሆ ስንዘጋጅ ስንደክም ደግሞ የዛለን ሲመስለን አንተ ስትረዳን ጥቂቱን የተናገርነውን ስታጎላው ስታበዛው አቤቱ አሰራር እንዴት ድንቅ ነው። እናመሰግናለን። እነሆ የቃሉ ባለቤት አንተ ነህ። ካልረዳህ ካላገዝክ መናገርም መተርጎምም አይቻልም። መንፈስ ቅዱስ ስላገዝከን ስለረዳህን በቅዱስ መንፈስ በመነዳት የተጻፈውን ቃልህን በጥቂቱም እንድናነብ እንድንጀምርና እንድንጨርስ ስላገዝከን እናመሰግናለን። ይህን ቃልህን የሚሰሙ እነዚህ ባሪያዎችህ የተባረኩ ይሁኑ። አሁንም ቃልህን አስተምረን ጌታ ሆይ፣ እንደገና የቃልን ፍቺ አብራራልን፣ እንድንኖርበት ኃይል ሁነን፣ በኢየሱስ ስም ብለህ ስማን፣ አሜን። ትዝ ይላችኋል ምዕራፍ 24 ሶስት ጊዜ አጥንተነዋል። ምዕራፍ 24ን በሶስት ከፍለን የመጀመሪያ ያጠና ነው የትንሣኤ አራት ምስክሮች በሚል ያጠና ነው። ስለ ትንሣኤው ስለ ክርስቶስ ትንሣኤ ታሪክ ይመሰክራል እና ይህን የወሰድነው ሰንበት ቅዳሜ ነው። በአይሁድ ከሙሴ ጀምሮ ሰንበትን ያከብራሉ እኮ። ግን አሁን በሐዋርያት ሥራ ጀምሮ ኢየሱስ ካረገ በኋላ እሁድ ነው የሚያከብሩት። በእርግጥ ቅዳሜም ሰንበት ነው ቢሉም እሁድ ግን ትልቁ በዓላቸው ነው። ለምን? ኢየሱስ እሁድ ተነሳ። ቀኑ ራሱ ይሰብካል እና ይህን ታሪክ ልንክደው አንችልም። ኢየሱስ የታሪክ ለውጥ፣ ትንሣኤው ታሪክ ለውጧል። የትንሣኤው ምስክር ሰዎችም ነበሩ፣ ሴቶች መስክረዋል እና ባዶ መሆኑን ያዩ መልአክ ተገለጠልን ያሉ ሰዎች መስክረዋል። ተፈጥሮ ድንጋው መስክሯል ብለን አጠናን። ከፈኑ መስክሯል፣ ድንጋው መስክሯል። የክርስቶስ መነሳትን መላእክት መስክረዋል። ጎልማሳ ሆኖ ፊቱ እያበራ ቆሞ ተቀምጦ አራቱም ወንጌሎችን መስክረዋል እና እነዚህ ሁሉ ኢየሱስ እንደተነሳ የሚያበስሩ አጋዥ ናቸው። በዋናነት የሰው ልጆች ነው እንዲመሰክሩ የተሰጣቸው። ሁለተኛ ያጠና ነው የመጠውለግና የመቀጣጠል ምክንያቶች በሚል ከመጠውለግ ወደ መቀጣጠል በሚል ያጠና ነው የኤማውስ መንገደኞችን ነው። እንግዲህ ለመጠውለግ ምክንያታቸው ነቢያት የጻፉትን ቃል ለማመን የዘገየልባቸው ነው እና ሁለተኛ በክፉ ሰዎች የተሞላ አእምሯቸው ነው። ሰቀሉት፣ ገደሉት የሚሏቸው ሰዎች በልባቸው አዝለዋል። ሶስት እንዲጠወልጉ ያደረጋቸው ዶቶች ላይ ነው የሚያተኩሩት። ድንጋይ አየን፣ ከፈን አየን፣ ባዶ መቃብር አየን፣ መልአክ አየን እንጂ ኢየሱስን አየን የሚል የለም። እና እነዚህ የተቆራረጡ ትንንሽ የእውነት ትምህርቶች እያቆዘማቸው መጣ፣ እያጠወለጋቸው መጣ ማለት ነው። ስለዚህ ከእነዚህ ሁሉ ከመጠውለግ እንዲቀጣጠሉ ልባቸው ያደረገው አንድ ነው። የወሬውን ከተማ ሰምተው ኢየሱስን ሊሞሉት ይፈልጋሉ እና ከመዘናቸው በኋላ መጽሐፍትን ከመተርጎም ጀመረ ይላል። ኢቨን ራሱን አልገለጠላቸውም። እና ከሙሴ ጀምሮ በሕግ በነቢያትና በመዝሙራት ስለ ክርስቶስ መከራ እንዲቀበል እንዲነሳ ያለውን ቃል ይነግራቸው ይተረጉምላቸው ነበር ይላል። የቱን መጽሐፍ አንስቶ ምን ያህል ሰዓት እንደፈጀበት ባላቅም፣ ግን ልባቸው ይቀጣጠል የጀመረው ቅዱስ ቃሉን መስማት ሲጀምሩ። ከማንኛውም ቁዘማና ድብርት የሚያወጣ ብቸኛ መድኃኒት የእግዚአብሔር ቃልን መስማት ስንጀምር ነው። መናገር ትንሽ ቀንሰን መስማት ስንጨምር፣ ከከተማ ወሬ ወደ ነቢያት ቃል ስንሸጋገር ልክ እንደ ከሰል ልባችን መቀጣጠል ይጀምራል። እና ኢየሱስ የሚያደርገው ይህንን ነው።
ከዛ ከቃሉ ጋር ውለው ረጅም ጉዞ ሲጓዙ ከመስማት ወደ ማየት ተሸጋገሩ ማለት ነው። ኢየሱስን ማየት የምትችለው ከቃሉ ጋር ውለ ስታድር ነው። ከዛ በኋላ የምታውቁት ነው፣ አልተቀመጡ። ምሽት ቢሆንም ሊያድሩ አልፈለጉም፣ ቢደክማቸው አልተኙ። ኢየሱስ ተነሳ እያሉ ወደ መጡበት መንገድ ወደ ሐዋርያቱ ተጓዙ። ስለዚህ በመንገድ ላይ ቀያፋ የለም፣ ይሁዳ የለም፣ እስክንድሮስ የለም፣ ጲላጦስ የለም። የሰሙት ቃል አእምሯቸውን ከክፉ ሰዎች አነጻው። የተሞሉት ተነስቷል በሚል በነቢያት ቃል ሆነ ማለት ነው። ስለዚህ ቅዱስ ቃሉን ስናሰላስል ከመጠውለግ ወደ መቀጣጠል እንሄዳለን ማለት ነው። ይህን ነበር ያጠናነው። ሁለት ከመጠውለግ ወደ መቀጣጠል የሚመራን የቅዱሳን ንብረት ነው ብለን ሶስተኛ ያጠናን እና በተለይ ያጠናነው ቶማስን ነው። ቶማስ ከቅዱሳን ንብረት ለስምንት ቀን ተለየ። የሚገርም ነው። እነዛ አስሩ ቢፈሩም ኅብረታቸውን አልጣሉም። በሩን ቢዘጉም ከኅብረታቸው አልተያዩ። ቶማስ ግን ለብቻው ምን እንደነካው አላውቅም፣ ተለይቷል። አትሊስት የኤማውስ መንገደኞች ሁለት ናቸው። ቶማስ ብቻውን ምን ሊያደርግ እንደወጣም አይታወቅም። መለየት ልብን ያደንዛል እና ልቡ ደነዘ ማለት ነው። የማያምን ጠንካራ ልብ እንዳይኖራችሁ ተጠንቀቁ የሚለው ለዚህ ነው። ምንም ብትደክም ከሞተ አንበሳ በሕይወት ያለ ውሻ ይሻላል። ቅዱሳን በህብረት ከተቀመጡ ሁሌ ተስፋ አላቸው እያለ በፈሊጣዊ ንግግር ስለ ህብረት ተናገረ እና ክርስቶስ የተገለጠው ለቶማስ አይደለም። ሁለት ሆነው ለጠወለጉት፣ አስር ሆነው ለፈሩት ተገለጠ። ለቶማስ ግን አልተገለጠለትም። ሊያስተምረው የፈለገ ነገር ስላለ ይሆናል እና ጨለማ አላገደውም፣ የተዘጋ በር አላገደውም፣ ፍርሃት አላገደውም። በአንድነት በተቀመጡበት ሰላም ለእናንተ ይሆናላቸው። ስለዚህ የክርስቶስን ሰላም ሲያጣጥሙ፣ መንፈስ ቅዱስ ሲሞሉ፣ ኃጢአታቸውን ያሰሩና የፈቷቸውን ስልጣን ሲሰጣቸው፣ መልእክተኛ ሆነው ሲመርቃቸው ቶማስ በረከት ውስጥ የለም። እንዲያውም ነገሩት እኮ አየነው፣ አስር ሆነን አየነው፣ አላምንም። ልቡ በጣም ጠንካራ ነው። እነሱ ደስታ ላይ ናቸው፣ እሱ ነውጥ ላይ ነው። እነሱ መንፈስ ቅዱስ ተሞልተዋል፣ እሱ ድርቀት ተሞልተዋል። እነሱ የተጠበሰ አሳ ከኢየሱስ ጋር ይበላሉ፣ እሱ አበሳውን ይበላል። ታውቃላችሁ፣ መለየት እኮ እንደዛ ነው። እንዲያውም ፊልም አይቻለሁ። ፊልም ካራክተር ሰውየው ቶማስ የሚመስል ሰው ይፈልጋሉ፣ ጴጥሮስ፣ ይሁዳን፣ እሱን ካራክተር ነው። ቶማስን የሚመስለውን ሰው በፊልም ላይ ማን ያደርጉ ይመስላችኋል? በጣም ተጠራጣሪ ስለሆነ ቀጫጫ መላጣ ሰው ይመረጡ። አይ መላጣዎች እዚህ ካላችሁ ስለዚህ ከህብረት መለየት አደጋው ከባድ ነው። ኢየሱስ ሲገለጥም ገሰጸው፣ ያመንክ እንጂ አላመንክ አትሁን። ጌታዬና አምላኬ ኖ ያየውንማ ሁሉም ጌታ ይላል። ብፅና የለህም፣ ሳያዩ የሚያምኑ ናቸው ብፁዓን። አየህ፣ ስለዚህ ለጴጥሮስ ዶሮ ተዘጋጀለት፣ ለቶማስ ደግሞ ተክሳስ ተዘጋጀለት። የኢየሱስን ቀዳዳ ጎኑን ሲያይ የተወጋውን ወቀሳ እንጂ በረከት አይሰማውም። በእጁ ቀዳዳ ካልከተትኩ ብሎ አፍላፊ ስለተናገረ ኢየሱስም ስለገሰጸው ሁሌ ጸጸት ነው። ለዚህ ሁሉ ጣጣ ያደረገው ምንድን ነው ብትል፣ ከህብረቱ መለየቱ። ስለዚህ የቅዱሳን ህብረት ትመርጣለህ ወይም ሞት ትመርጣለህ፣ ከሁለት አንዱ ነው። ከቅዱሳን ከተለየህ በህይወት ለመኖርህ አጠራጣሪ ነው፣ አይሆንም፣ መጽሐፍ ቅዱስም አይፈቅድም ማለት ነው። እና ለምንድን ነው ሰዎች ከቅዱሳን ህብረት የሚለዩት? ወጋችኝ፣ ጎዳችኝ፣ ገላመጠችኝ፣ አይሰራም። እንዳልኳችሁ ከመሞት መቁሰል ሰማይ ቁስለት የለም። እዚህ ግን ቸርች ነው፣ ሰው ነን፣ እንገጫለን፣ እንገጫለን፣ ምንም ችግር የለውም። እና አሳዘነችኝ ብለህ ብትለይ ትሞታለህ። ስፒሪቹዋሊ ዴድ ነው የምትሆነው። እና ቶማስ ስለ ቅዱሳን ህብረት በጣም ከባድ ትምህርት የሚሰጥበት ሰው ሆነ ማለት ነው። ሆኖም ንስሐ ገብቶ ወንጌልን እንዳቀጣጠለም ተነግሯል። ዛሬ የመጨረሻውን አራተኛውን ክፍል ከምዕራፍ 24 ነው የምናጠናው።
የቡራኬና የርግቱ በረከቶች በሚል ነው እናጠናው ማለት ነው። እዛ ጥያቄዎችን ማዘጋጀቻለሁ አብረን ክፍሉን ድጋሚ ላንብብላችሁ። እስከ ቢታንያም አወጣቸው እጁንም አንስቶ ባረካቸው ሲባርካቸውም ከነርሱ ተለይቶ ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑ እየባረኩም በመቅደስ ኖሩ። ሉቃስ ብቻ ነው እንደዚህ የጻፈ ይመስለኛል። እና በመወለድ ጀምሮ በእርግጥ ነው የጨረሰው። ግን ሐዋርያት ሥራን የጻፈው ሉቃስ ስለሆነ ሐዋርያት ሥራን የጀመረው በዚሁ በትንሳኤ ነው። እሱ ላንብብላችሁ እንደው እግረ መንገድ ወደፊት ብናጠናው እንዴት ሁለቱን እንዳገናኘው ይው መዝጊያና መክፈቻ ነው ያደረገው። ሐዋርያት ሥራ ምዕራፍ 1 ላይ ይሄንን ደግሞታል። ትንሽ ዘርዘር ስላረገው ቴዎፍሎስ ሆይ ኢየሱስ የመረጣቸው ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተማረው ዘንድ ስለጀመረው ሁሉ በመጀመሪያ ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ያ ሆኖ ለነርሱ ራሱን አሳያቸው። ከነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ ሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ ጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳ ሁሉ በሰማርያ እስከ ምድር ዳር ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ዳመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ሁለቱም ተመሳሳይ ነው። ጸሐፊው ተመሳሳይ ነው፣ መልእክቱም ተመሳሳይ ነው። የምናጠናው የክርስቶስ ቡራኬና የበረከቱ የትንሣኤው በረከቶች በሚል ርዕስ ነው የምናጠናው። በእውነት ስለ መጨረሻ ቡራኬ ምን ብሎ ባረካቸው አልተጻፈም። እግዚአብሔር ፊቱን ያብራላችሁ፣ ጸጋ ይስጣችሁ፣ ቄሶች እንደምንቀድሰው ሙሴም እንደሚባርከው ይሆን ምንም የተጻፈ የለም። ግን እጁን አንስቶ ባርኳቸዋል። ከዛ በፊት 40 ቀን ከትንሣኤ በኋላ በአንድም በሌላም እየታያቸው ይሄ የመጨረሻው ነው እና ወደ ቢታንያ ወስዶ በአንድ ተራራ ላይ ከአምስት መቶ በላይ አቆሟቸዋል። እያዩ ነው ያረገው። ታውቃላችሁ፣ እጁን አንስቶ ባርኳቸው፣ ንግግራቸውን አስጨርሶ እያዩት ቀስ እያለ ነው ሄደው እና አገልግሎቱ ግልጽ ነው፣ ርገቱም ግልጽ ነው። ለቀጣይ ለወንጌል ስራቸው መሰረት እንደሚጥል ይሁን እና የመጨረሻ ቀን ቡራኬዎች ካስተዋላችሁ ብዙ ምስጢር የሚገለጥበት ሙሴ እስራኤሎችን ባርኳል። እንደ ማታ ሊሞት የመጨረሻ ያደረገው የቡራኬ ንግግር አለ እና ቡራኬያቸው ይጸናል፣ እርግማናቸውም ይጸናል። ታውቃላችሁ፣ በተለይ በእስራኤል የተለመደ ነው ቡራኬ። በመጨረሻ ዘመን የሚያገኛችሁን እንድነግራችሁ እናንተ ያዕቆብ ልጆች ተሰብሰቡ ብሏል ያዕቆብ። ምንም አይኑ ቢታወርም ከተራራ ይልቅ ጽኑ የሆነ ምርቃቴን ታገኙ ዘንድ ኑ ብሏቸዋል። ከአፉ የወጣውን መመለስ አትችሉ። ሮቤል ብኩርናዬ፣ የጉልበቴ መጀመሪያ፣ ክብር ለአንተ ይሁን። ለምን አባዬ? የአባትን አልጋ አርክሰሃልና። ኢቭን ያዕቆብ ልመልሰው ቢል አይችልም ከአፉ የወጣውን እና ልክ እግዚአብሔር እንደ ባረከ በሰውየው እስኪሞት ድረስ ይከተለዋል በረከቱ። ስለዚህ ቡራኬ ንግግር ብቻ አይደለም፣ ቃላት ብቻ አይደለም። ወደድክም ጠላህም በሕይወት ዘመን የሚከተል ነው የሚሆነው። ስምዖንና ሌዊ ጽኑ ነበራችሁ፣ ተበታተኑ። ለምን? በገዛ ቁጣችሁ በሬን አስነክሳችኋል። ይሁዳ፣ ኦ ይሁዳ፣ በትረ መንግሥት ከአንተ ይመጣል። ዮሴፍ፣ ትንሹ የወይን ሐረግ እያለ ለአስራ ሁለቱም ነገድ እንደ በረከታቸው ባረካቸው ይላል። ልምምድ አላቸው እስራኤሎች። ዳዊት ሊሞት ሲል ልጄ ሰለሞን ልሞት ነው እና የመጨረሻ ምርቃት ሰጥ ዘንድ ተዘጋጃለሁ። ኦ ዳዊትም ልጁ ሰለሞንን
እንዴት እንደባረከው ይዳችሁ ነው። የዚህ የበረከት ምስጢር ርብቃ በጣም ነው የገባት። ታቃላችሁ ርብቃ ባሏ ይስሐቅ አርጅቷል፣ ግን አድፍጣ ትጠባበቀዋለች። አድፍጣ የምትጠባበቀው የሚሞትበት ቀን ደርሶ የሚባርክበትን ቀን ለመለየት ነው። እና ኤሳውም ልሞት ቀኑ ቀርቧልና መቼ እንድሞት አላቅም፣ ስለዚህ የሚጣፍጥ ምግብ ስራልኝ፣ ነፍሴም እንድትባርክህ ወጡን አዘጋጅልኝ አለው። ኦ ርብቃችን ቃል ቀባርጋ ወደ ያዕቆብ እንዴት እንደቀየረችው ሄዳችሁ። እግዚአብሔር ከልጅነት መርጦታል። ባረከው አልባረከው የምትለው አይደለም። ተሳስቶ ከተናገረ እንኳን አለቀ፣ መመለስ አትችልም። ቡራኬ አሁን እንደምናየው አይደለም። በተለይ እውነተኛ ቡራኬ ይሰራል፣ ርግማንም እንደዚሁ ይሰራል። ትዝ ይላችኋል ኖህ ነው አይደለም? አዎ ኖህ ራቆቱን አይቶ ካም አጋፈጠ ለወንድሞቹ እና ከእንቅልፉ ነቃ። ከስካሩ ሲነቃ ታናሽ ልጁ ያደረገበትን አወቀ። አንተ ካም የወንድሞች ባሪያ ሁን፣ ከነአን እርጉም ይሁን፣ ሴም የተባረከ ይሁን፣ ያፌት በሴም ድንኳን ይደር። እስከ ዛሬ ድረስ እንደዛው ነው። የሴም ነገድን እዩት፣ የካም ነገድን እዩት፣ የአፌት ነገድን እዩት። እነዚህ ነፈረንሳይ ነራሻ ጠቅላላ ዘራቸውን ስታጠኑት የተገናኘ ነው። በክርስቶስ በማመን በእምነት እርግማኑ ተሰብሮ ብንድንም አንዳንድ ጉዳዮች ግን የቀጠሉ እንዳሉ ይመስለኛል። ይሄ ጥናት ይጠይቃል። እና ካም የተረግቦ ቁጭ አለ። በተለይ ከነአን አስሩም ነገር ከምድረ ገጽ በሰይፍ ስለጠፋ ኢዮአብም አቤኔርን ገደለው፣ ዳዊትም ረገመው። እውር፣ አንካሳ፣ እንጀራ የሚታጣ በሰይፍ የሚወርቅ አይጥፉ አለው። ስታጠኑት ዘሴም ድንቅ በኢዮአብ ቤት እንደዛ ሆነ። ስለዚህ ከባድ ነው ማለት ነው እርግማን። በረከትም እንደዛው። ስለዚህ በመጨረሻ የሰበሰባቸው በብሉይም አለ ዝም ብሎ እጅ አንስቶ የእግዚአብሔር ፊቱን ያብራላችሁ ማለት ብቻ አይደለም፣ ከአፉ የወጣው በሐዋርያቱ እስኪሞቱ ቀጣይ በረከትን ይዞ ይመጣል ማለት ነው። ኤልያስ ሊያርግ ስል ኤልሳ አልለይህም አሉ። አይ እግዚአብሔር እዚህ ልኮኛል፣ እዚህ ተቀመጥ፣ አልለይህም። እዚህ ቦታ ልኮኛል፣ አልለይህም። የገባው ነገር አለ። መጨረሻ ከመነጠቁ ሰዓት ላይ በረከት ፈልጎ ነው እና ሙጭጭ በል ከአንተ ሳልወሰድ ላረግልህ የምትፈልገውን ተናገር አለው። ሁለት እጥፍ መንፈስን ይላይሁም። የኤልያስም ሁለት እጥፍ ኤልሳ ውስጥ ገባ ይላል። ኤልያስ 14 ነው ተአምር፣ 7 ነው ያደረገው። ይሄኛው 14 ደብል ኤልያስ ያደረገውን ተአምራት ደብል ነው ኤልሳ ያደረገው። ከኤልያስ አፍ የወጣው ቃል በኤልሳ ሕይወት ውስጥ ተከትሎታል ነው የምላቸው። እርግማናቸውም እንዲሁ ነው። አንድ ኤልሳ የሚባል ነበረ፣ መላጣ ነበረ። መላጣ ውጣ ከሰፈራችን አሉ፣ ረገማቸው። ድቦች መጥተው ብጭቅጭቅ አድርገው በሏቸው ይለን። ኦ ምን አለ ዝም ቢል ኤልሳ? የተፈጥሮ ነገር ነው መላጣ፣ ይህ ልጆች ናቸው ማለት ይችላል። ወይ በስሜት ወይ በእውቀት ይሆናል አላውቅም። ሲረግማቸው ጉብ አሉባቸው። ይህ በብሉይ ኪዳን የተለመደ ነው ልላችሁ ነው። ኢቭን በአዲስ ኪዳን ነገሩ የሚናቅ አይደለም። አንድ ወዳጅ ታሞ አሳየኝ ቁስሉን። የምትድንበት ቦታ ወስድሃለሁ፣ ግን ቡራኬ ሳያልቅ እንዳትወጣ አልኩት። እና ቄሱ ያደረጉት እጃቸውን ዘርግተው በአብ በወልድ በመንፈስ ቅዱስ ስም ዳኑ አሉ። በቃ እጩ ነች። እና እስኪ አሳየኝ፣ እግሩን ነበር ያመመው። እስኪ አሳየኝ ስለው እግሩ ድኗል፣ አታመም። አሁን ወንጌላዊ ሆኗል አንድ ቸርች ውስጥ። እና በቡራኬ ውስጥ ፈውስም አለ እንዴ ይላሉ። እና እኛ ጋ 5 ኪሎ አንዱ ለሰርግ ሲመጣ አንድ ቄስ ሲባርኩ ሰማ። እንደዛ ሰምቶ አያውቅም። እና ኮቱን እንደ ጋቢ እንደዚህ ይጫርቃል። ምን ሆኖ ነው እንደዚህ ያደረገ? በረከታቸው እንዳይወድቅ ነው አለ። አምኖበታል ማለት ነው የሰውዬ አልኩ። አታምኑም? ከ5ና ከ6 ወር በኋላ በጣም ሀብታም ሆኖ እኔንም ቄሱንም ድል ያለ ድግስ ጋበዘ። ምን ነው ሲሉት፣ ያቺ ቡራኬ። ከዛች ቀን ጀምሮ ህይወት የተቀየራል። እንደ እምነቱ ሆነለት ማለት ነው። በመካኒስ ውስጥ ጥሩ ልማድ አለ።
አንዳንዶች ካሉኑ በቀር የቄሱን ቡራኬ ሳይቀበሉ አይወጡ። አንዳንዱ ጥልጥል ብሎ ይወጣል ግርማቸው። እና በጣም ሚስጥር አለው። አንዳንዱ ዲያውም ቃሉን ሁሉ ትቶ ለቡራኬ ሾልኮ ይመጣም ሰው አለ አቃለው። ሁለት እሱም ትክክለ አይደለም በርግጥ አበዛው። ግን ሆኖ ቡራኬ ሳትቀበሉ እንዳትወጡ። እና ኢየሱስም ባረካቸው ይላል። እርገቱ ስታዩት እንደው ጥፍት አላለም እንደ ዳመና። እጁን አንስቶ ባረካቸው። እያዩትም ቀስ ብሎ ነው ያረገው። በህሊናቸው ላይ ተቀርጿል እርገቱ። እና ቆሞ መባረኩና ማረጉ ብዙ ነገር ነው፣ መሰረታዊ ነገር ነው የሚጥልባቸው። ኢቭን ካረገ በኋላ የተገለጡት መላእክቶች ኢየሱስ የተናገረውና የነሱ ድርጊት ራሱ ልዩ ቴዎሎጂ፣ ብዙ ዕውቀት በውስጡ አለ። ቡራኬ ለቀሪ ዘመን ስንቅ ነው እንደምታውቁት። እና ሐዋርያት ሥራ ላይ እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ አባቴን እለምናለሁ፣ እሱም መንፈስ ቅዱስ ይሰጣችኋል። መንፈስ ቅዱስ ይሰጣችኋል የምትለው ሚስጥር በዚህ ሰዓት ነው የተገለጠላቸው። ለምን? በብሉይ ኪዳን መንፈስ ቅዱስ በሰው አያድርም። በሰው ገብቶ ስራ ከሰራ በኋላ ይወጣል። መንፈስ ቅዱስ በሳምሶ ላይ ወረደ፣ አንበሳውን ቦጫጨቀው፣ ይወጣል። ማደሪያ የሆኑት ግን ከትንሣኤ በኋላ ነው። እና እንዲያውም አሁን በምድር እኔ ውስን ነበርኩ በአካል፣ ግን ከሄድኩ በኋላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። በሁሉ ቦታ በሁሉ ጊዜ በመንፈስ ቅዱስ አማካኝነት ከእናንተ ጋር ነኝ። የተሻለ ሆነ ማለት ነው። አሁን በአካል ብቻ ነበር ያኔ። ካረገ በኋላ በመንፈስ ሁልጊዜ ሁሉ ቦታ ላይ። ስለዚህ መንፈስ ቅዱስ ይሰጣቸዋል። እኔ አረግኩ ማለት ምልጃ ጀመርኩ ማለት ነው። በሰማይ ማላጅ አለ፣ በምድርም መንፈስ ቅዱስ እንልክላችኋል። እናንተ የይሁዳ ሰዎች ለምን ቆማችኋል? ልክ ሲወጣ እንዳያችሁት ይመጣል። ስለ ትንሣኤም እርገት ውስጥ አለ ማለት ነው። ማላጅ እንዳለ ክርስቶስ ስራውን ሁሉ እንደፈጸመ ያለ ጥርጥር በደስታ እንዲኖሩ የተሰራ ስራ አለ እርገት ውስጥ ማለት ነው። ነገር ግን በሶስት ዓመት ተኩል ስራውን ጨርሶ ሰብስቦ ባርኮ ቋጭቶ ነው ያረገው ኢየሱስ። ልክ እንደ ክርስቶስ በቡራኬና በተረጋጋ ሁኔታ ህይወታችን እንድንቋጭ ምን ማድረግ አለብን? ሁለት ነገር ከዚህ ተማርኩ በእውነት። ሐዋርያቱ ኢየሱስ ሊያርግ ሲል ጥያቄ አለን አሉ። የመጨረሻው ሰዓት ላይ ሐዋርያት ሥራ ላይ ትዝ ይላችኋል፣ ጌታ ሆይ ለምን እንደሰበሰብከን ገብቶናል። ለምን ነው የሰበሰብኳችሁ? ለእስራኤል መንግስትን ልትመልስ ቀኑ ደረሰው ያሉት። አሁንም በእርገቱ ሰዓት አይምሯቸው የተያዘው ሮም ተገልብጦ የእስራኤል የከፍታ ዘመን ለመጀመር አዋጅ የሚያውጅ ነው የመሰላቸው። አያችሁ፣ ፍጻሜያችን እንደ ኢየሱስ የተረጋጋ በቡራኬ የማይቋጭ የማይሆነው ከመጠን በላይ ስለ ነገ ስለምናስብ። አብ በገዛ ወራትና ዘመኑ የሚያደርገው ለእናንተ ልታውቁ አልተሰጣችሁም። በ1947 ነው እስራኤል የተቋቋመችው። የማይመለከትህን ስለ ነገ ከመጠን በላይ ስለተጨነቅ ለዛሬ መኖር አትችልም። ስለዚህ በፍጻሜ ላይ ቡራኬያዊ ህይወት አይደለም። ስትኖር ተበጥብጠ፣ ስትሞት ተበጥብጦ። አንዳንድ ሰው አሟሟቱ ራሱ መከራ የሚያመጣ ነው። ከኬጦራ የወለዳቸውን ስጦታ ሰጥቶ አባረራቸው። እስማኤልን አባረረው፣ ያለውን ሁሉ ለይስሐቅ አወረሰ። መልካም ሽምግልና ሞተ ይላችኋል። አንዳንዱ ሲሞት ክርክር ነው የሚያወርሰው። ከማሴት ምን እንደወለደ፣ የት ባንክ ምን እንዳለው፣ የት ካርታው የት ጋር እንዳስቀመጠው አይታወቅም። አሟሟቱ ራሱ ቡራኬ ያሉ አይደለም። የአንዳንዱ ሰውማ ልክ ሲሞት ፈንጅ ይጀመራል። ልጆች ሰይፍ ያነሳሉ። ጠብ ነው፣ ኩርፊያ ነው። ለምን? በህይወት እያለ መልካም ፍጻሜ የሌላቸው ቤተሰቦች ናቸው። ኢየሱስ ግን ቁጭት አድርጎ በተራራ እያዩ አስጨርሶ ነው ያደረገው። ደስ የሚል እርገት እኮ ነው በእውነት። ሐዋርያቱ ስለ ነገ ከመጠን በላይ ስለሚጨነቁ የተረጋጋ ቡራኬያዊ ፍጻሜ የላቸውም። ኢየሱስ ይገልጥላቸዋል። እና ከመጠን በላይ ስለ ነገ አትጨነቁ። ለምን? አብ በገዛ ዘመኑ በገዛ ወረቱ የሚያደርገውን ያውቃል።
ስለ እስራኤል ማሰባችሁ ትክክል ነው ያለ ጊዜ የተነሳ ጥያቄ ነው። ለዛሬ መኖር ማትችለውን ለነገ ባልተሰጠህ ከመጠን በላይ ስለምትጨነቅ ብዙ ሰው ስለ ነገ ከመጠን በላይ ይጨነቃል። መጨነቁ እኮ ኃጢአት አይደለም፣ ለዛሬ ግን መኖር አይችልም። ተመልከቱ፣ ክርስቶስ 3 ዓመት ተኩል ፈጸመው። ሊያስተምር የሚገባው ያላስተማረው፣ ሊያደርግ የሚገባው ያላደረገው የለም። ቀን ሳለ የተላከበትን ፈቃድ ፈጽሟል። ሲያርግ ቅልል ብሎት ነው ያደረገው። ወይ አንድ ትምህርት ቀረኝ እየተሯሯጠ ቆይ ልጎብኝ ቆይ ላውርስ ሲል አታዩትም? ሁሉን በጊዜው ጨርሷል። እኛ እኮ 1000 ዓመት ቢጨመርልን አይበቃንም። ለምን? የዛሬን ሳንሰራበት ስለ ነገ ስለምንኖር ነገይ ነገ የለም፣ ስለ ነገ ነገ ወዲያ ነው የምናስበው። ስለዚህ በጣም ደካሞች ዝልክልኮች እንሆናለን ማለት ነው። ራሱን የሚገዛ ሰው ከተማን ከሚገዛ ይበልጣል። መንፈሱን የማይገዛ በር እንደሌለው ከተማ ነው ይላል። ቁጭ ስለ 19 ስንት ነው እኮ እስራኤል ስለዛ ያስባሉ። በገዛ ዘመኑ ሩቅ እኮ የሚያደርገው ነው ስበ አሁን የተሸከምከው ጴጥሮስ አያገባህም፣ ይሄ የአባቴ ፈቃድ ነው ተመለስ አለው። ደነገጠ። ኢየሱስ እኮ ሊባርክና ሊያርግ ነው የጠራቸው። እሱ የፖለቲካ መንግስት ያናውዘዋል፣ ያልተሰጠው ከመጠን በላይ ስለ ነገ ስናስብ ፍጻሜያችን እንደ ኢየሱስ የተረጋጋ አይሆንም። እኔ አንድ ተረት መጽሐፍ አንብቤያለሁ። ልዋጭ ልዋጭ የሚል እና ልብስ በብርጭቆ የሚቀይር ማለት ነው። ልዋጭ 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 እና ደከመውና ዛፍ ስር ቁጭ አለ። ለቀቀው አእምሮ። ይሄ ልዋጭ ልዋጭ አጣድፍ አጣድፍ እና በዛ አድርጌ እሸጣለሁ፣ ገንዘብ ሳገኝ ዶሮ አረባለሁ። ስለ የእንቁላል ዶሮ የርቢ ዶሮ የእንቁላል አረግና በዛ ሲል በግ ደግሞ ማርባት ጀምራለሁ። በግ ደግሞ አሰባሰባና በቃ ፋብሪካ ከፍታለሁ። ፋብሪካ ከፍቼ ሰራተኛው ናለውና አምቢ ሲል በካልሾ ለዋለሁ ሲል ብርጭቆ ተሰበረ። ለቀቀ ቁጭ ብሎ ፋብሪካ ከፍቶ ሰው ቀጥሮ ሲባንን ሾላ ዛፍ ስር ነው። አሁን እኮ በሱ ሳቃችሁ እንጂ አንዳንዱ እከሊትን ሳገባ እዚህ ሆቴል ነው፣ ቬሎ ከዚህ ነው፣ ሊሶልድ እዚኛው ትምህርት ቤት ነው። ገና እኮ ነው። ማሰብ ጥሩ ነው። ከመጠን በላይ ካሰብ ችግሩ ለዛሬ አትኖርም። ዛሬ እንደ ህልም ያልፍብሃል። መስራት የምትችልበት ጊዜ ያልፍና በሀሳብ ትጨርሰዋል። ያኔ ቤትህን አዘጋጅ ልሰበስብ ነው ሲባል እንደ ሕዝቅያስ ማልቀስ ነው። የቱን ይዘ የቱን ትተዋል? ስንት ምጣድ ላይ እንጀራ ጥደሃል እኮ አንዱም አልበሰለ። በሀሳብ ከመጠን በላይ ጭ በኋላ ኢየሱስ እንደዚህ አይደለም ክርስትና የሚኖረው እና ሎጥ ትዝ ይላችኋል። አብርሃም በመመሪያ አድባር ዛፍ ቁጭ ብሏል። በየቀኑ ማድረግ የሚገባውን የቀኑን ስራ ስለሚሰራ ቅልል ያለ ህይወት ነው። አብርሃም አቤት ጌታ ሆይ ይላል። ሎጥ ግን እንደዚህ አይደለም። ከመጠን በላይ ስለሚጨነቅ መልአክ ቢጎትተው ሊወጣ አልቻለም። ሚስቱማ 90 ዲግሪ ዞረች። ለመነጠቅ ቅልል ያለ ሰው አይደለም። ቤት ትሰራለች፣ ታከራያለች፣ ታገባለች፣ ትጋባለች፣ ይሸጣል፣ ይገዛል። ሸክሙ ከባድ ነው። አረ ዘመን አልቋል ልነጥቅ ነው ቆይ እንደ ችንካር ትክል መሬት ላይ ኢየሱስ ቀለል ብሎት ነው ግራቪቲ የሚያላዘው። ቀለል ለምን? ጨርሷል። ምንም የተሸከመው የለ። ሁሉን ጨርሶታል በጊዜው። እኔ አሁን በእውነት ለእያንዳንዳችን ቀን አልቀጠረልንም። ዛሬ ማታ ትሄዳላችሁ፣ አልተፈራረምንም። ስለዚህ መቼም ልትወሰዱ ትችላላችሁ። እያንዳንድሽ ዛሬ 2:30 ላይ እወስድሻለሁ ቢል አቤት አቤት ስንቱን ነው የምናስበው። ለምን? ብዙ ያልተቋጩ አጀንዳዎች አሉ። እርግጠኛ ነኝ የምታስቡት የዛሬ 50 ዓመት ኖሬ ቤት ሰርቼ ተጋብቼ። ስለ ነገ ከመጠን በላይ ስለምንጨነቅ ለዛሬ አንኖር። ለመነጠቅ በቡራኬ ለመቋጨት ዝግጁ ሰው የለም። ግን ሉተር እንዳለ ዛሬ እንደሚሞት እዘጋጃለሁ፣ ለዘላለም እንደሚኖር እሰራለሁ እንዳለው አይነት ሁልጊዜ የተዘጋጀ ጥንቅቅ ታጥቦ ታጥኖ ቁጭ የሚል ሰው ትንሽ ነው። ኢየሱስ ግን ጨረሰው። ታውቃላችሁ የጠራቸው ሊባርካቸው እንጂ ዲቴል ውስጥ ሊገባ አይደለም። በኋላ ከተነጠቀ በኋላ ዳመና ሰወረችው። በቃ በራሴ ሰዓት እመጣለሁ፣
መንፈስ ቅዱስ ተሞላላችሁ ወደ ኢየሩሳሌም ሂዱ እዛ ተጠብቁ ብሏቸዋል። አልሄዱም የተጠበቁትም የለም። አይናቸውን ቸክለው ሰማዩን ያሉ መላእክቶች ከቻሉ ወደ ሰማይ ያያችሁ ለምን ቆማችኋል? ተመልሶ እንዲወርድ ነው? ኡ ጴጥሮስ አንድ ሐሳብ ቀረኝ ሊልህ ነው? ሄደኮ በቃ አየ ካለፈ በኋላ ደሞ ችክል ስለትላንት ማሰብ ከመጠን በላይ ስለትላንት አረገኩ በጊዜው ነው የሚመጣው። ስለቆምክ ስላንጋጠጥክ የሚመጣ ነገር የለም። በቃ ወደ ኢየሩሳሌም ሄደ ወደ ወንጌል ሥራ መንፈስ ቅዱስን ወደ መሞላት ሄዳለህ እንጂ ችክል ብሎ የሚቆማል። እና መላእክቱ ተንቀሳቀሰ እንጂ ጴጥሮስ በቃይነህን ወደ ኢየሩሳሌም አቅና እግርህም መራመድ ይጀምር በጊዜው ኢየሱስ ይመጣል ካረገ በኋላ መቆም አይገባችሁም ሂዱ አላቸው። አንዳንዴ አንድ ቦታ እንቆማለን በቃ ኦ ወደ ኋላ ማሰብ ከጀመርን አንገታችን ለመዞር ይከብደናል። ትላንት እኮ አለፈ ሺህ ቆመ ብታየው ምንም ለውጥ አይመጣም። የኋላውን ትቶ ወደፊት ለመዘርጋት ስለ ትላንት ከመጠን በላይ መጨነቅ መልካም እርገት ወይም የቡራኬ ህይወት እንዳንኖር ያደርጋል። ስለ ነገ ከመጠን በላይ ስለ ትላንት ከመጠን በላይ ከተጨነቅ ፍጻሜ አያምርም ማለት ነው። ስለዚህ ነው ኢየሱስ ቀን ሳለ በየቀኑ ማለቱ ነው የተላኩበትን ሥራ ፈጽሚያለሁ። በየቀኑ ፈውስ ነው ታምር ነው ትምርት ነው ጸሎት ነው በጊዜው የደረበው ነጋረጋለው ብሎ ያስቀመጠው የለም ኢየሱስ ሁሉን ጨርሶ ወደ አባቱ አረገ እንደምታውቁ። ከዚህ በፊት ተነጋግረናል አንዳንዶች ብዙ ጉልበታቸው ተበላው ስለ ትላንት ወይም ከመጠን በላይ ስለ ነገ በመጨነቅ ክርስትና የተቃኘው ማሰብ ይፈቀድን ከመጠን በላይ ከሆነ ልብን ያዝላል እንደ ሰካራም ሲያገዳግዳል። በመድር የሚሆነውን ያሰቡ ይጨነቃሉ ይዝላሉ ይወድቃሉ ይላል ቃሉ እኮ እንደዛ ነው የሚለው። ስለ ትዳር በማሰብ እንደ ሰከረ ሰው ብቻውን የሚያወራ ሰው አለ መንገድ ላይ አጣጡም 1 3 4 በከመጠን በላይ ስለሚጨነቅ በእምነት በህይወት አይኖርም። በመጨነቁ እኮ ጥቁሩን ነጭ ነጩን ጥቁር አያረግም ግን አእምሮን ስለሚለቀው ከሥራ ብባረርስ ይሄ በሽታ ቢዘኝስ ገንዘብ የለኝ የለህም ይለዋል ያ ደግሞ ከዛ ደረት ደቃለ ብቻ እጁን ማወራጨት ይጀምራል። ሲባንን መንገድ ላይ ነው ምንም እንኳን አልጨመረም በእውነት እና አንዳንዴ እንደዛ ይሆናል። መንፈሳችን መግዛት በእግዚአብሔር መታመን የነገውን ለጌታ የትላንቱም አለፈ ጽድቅም ኩነኔ ለዛሬ መኖር ካላሰለጠንከው ጉልበታችን ይደክማል። ስለዚህ ሐዋርያቱን በዚህ በእርገቱ ተራራ ላይ እነዚህን ሁሉ ምስጢር ነው የነገራቸው። ኢየሱስ ከሄደ በኋላ ካረገ በኋላ ሉቃስ ምን ጻፈልን በጣም ደስ ይላል። መጨረሻ ላይ ጻፈው ሉቃስ ምዕራፍ 24 ላይ ሲባርካቸውም ከነርሱ ተለየ ወደ ሰማይ ማረገ እነርሱም ሰገዱለት። ኦ ስግደት አንዱ የስግደት ቡራኬ የክርስቶስ የእርገቱ በረከት አንዱ ከዚህ በኋላ ኑሯቸው ስግደት ሆነ ማለት ነው። አዩታ በቃ የተሰቀለው የተነሳው ያረገው ኢየሱስ በደም ሲገባቸው ከመስገድ ውጪ ሌላ ጥያቄ የለም። አይምሯቸው ያለውን ጥያቄ ሁሉ የመለሰ እርገት ነበር ማለት ነው። ኦ ስግደት ቀላል አይምሰላችሁ ጎንበስ ቀናሉ ማለት አይደለም እና ሰገዱው እነርሱም ሰገዱለት ጥያቄያቸውና ጥርጣራቸው ሁሉ ተወገደ እንደማለት እኮ ነው ይችላል። ሰባ ሰገድ ከሩቅ ምስራቅ መጡ ጣን ከርቤና ወርቅ ሰጡት ለህፃኑም ሰገዱ ይላል። አየ ህፃኑ እኮ አላስተማረም ገና እንደተወለደ ነው ኢየሱስ ትምህርት የለም ፈውስ የለም ጥያቄያቸው በሙሉ ስለገባቸው ወርቅ ንክስናውን ነው ዕጣን ደግሞ ከርቤ መከራውን ነው ዕጣን ክህነቱን ነው የክርስቶስ ማንነት ስለገባቸው ህይወታቸው ሁሉ ስግደት ብቻ ሆነ። ኦ ስግደት ቀላል አይምሰላችሁ ሙሉንም ለሙሉ ጥያቄ የተመለሰ ሰው እውነተኛ ስግደት ይጀምራል። ጥያቄ ውስጥ ሆነ በሙሉ እግዚአብሔርን ማምለክ አትችልም። ሐዋርያቱ በእርገቱ ወደ 100% ወደ ስግደት እንዲመጡ እንቆቅልሻቸውን ስግደቱ እርገቱ ፈታው እና ክርስቶስ መስቀል ላይ እንደጨረሰ ወደ አብ ሊማልድልን እንዳረገ በወቅቱ እንደሚመለስ ሲገባ ኑሮ ሁሉ ስግደት ይሆናል። እየተገረምክ ነው የምትሰግድለት
ትዘምራለህ፣ ታመልከዋለህ። ስግደት እግዚአብሔር ሁሉን ቻይ እንደሆነ ይገባሃል። ከሞት ኢየሱስን ያስነሳው እና በአብ በቀኙ ያስቀመጠው ክርስቶስ አለ ብለህ ካልክ በቃ አትፈራም፣ አትደነግጥም። ያልተመለሱ ጥያቄዎች እንደ እንዝርት አያዞርሁም። ልብህ ነፍስህ እፎይ ትላለች። እሱ እኮ ነው ስግደት እንጂ ጎንበስ ቀና ማለቱ አይደለም። በመንፈስ ከእግዚአብሔር ጋር መገናኘት ኢንቲሜሲው ከባድ ስግደት። ከዛ በኋላ ስግደትን አላቆሙም። ለቅሶ ቢሄዱ በስግደት መንፈስ ነው፣ ወርሺፕ ነው የሚያደርጉት። ጥያቄ የላቸውም። ይሄ ይሰቀላለሁ የሚለው ምንድን ነው አልገባንም የሚል ጥያቄ የለም። ሲያርግ አይተውታል። ሞትን ድል ሲያደርግ አይተውታል። እመጣለሁ የሚለውን ምስራች ሰምተዋል። ማላጅ እንዳለ መንፈስ ቅዱስ እንደተሰጠ ተልእኮ እንደተሰጣቸው ሲገባቸው የረካ ነፍስ በስግደት ያለ ህይወት ጀመሩ ማለት ነው። እንዴ የቡራኬውና የእርገቱ አንዱ ውጤት መንፈሳዊ ስግደትን እንዲያደርጉ አደረጋቸው። ሁለት የማይወሰድ ደስታ ተሞሉ። ተመልከቱ ምን ይላል። እነርሱም ሰገዱ፣ በብዙ ደስታ ወደ ኢየሩሳሌም ተመለሱ። ደስታ እኮ አይደለም ይሄ፣ ብዙ ደስታ ሐሴት ይባላል። ቃላትም ሚዛንም የለውም። ክርስቶስ እንደ ሞተና እንደ ተነሳ እንዳረገም ሲገባ የማይወሰድ ደስታ እንደ ወንዝ ነው ይፈልቅል። ጣራው አፈሰሰ፣ ቤንዝል ጨመረ፣ ጤፍ ተወደደ። እዚህ ስንክሳር ውስጥ አትገባም። ደስታው ይፈነቅልሃል፣ ኑሮ ሰማያዊ ይሆናል። እንደና አብርሃም በምድር ላይ በእንግድነት ብትኖርም ዜጋ እንዳለው ሰው እንደ ሰማያዊ ሰው ነው የምትኖረው። ትንሣኤው ህሊና ላይ ከተጻፈ እርገትና ቡራኬው የሚያመጣው የማይወሰድ ብዙ ደስታ ነው። ስለዚህ ጴጥሮስን ብታስረው፣ እስጢፋኖስን እንደ ጌሾ ብትወቅጠው ደስታው አይቀንስም። ደስታቸው ከምድር ጋር የተገናኘ አይደለም። በመስቀል ላይ ሁሉን ፈጽመው ያረገው ጌታ በህሊናቸው ስለተሳለ ከዛ ደስታ ውስጥ ሊያወጣቸው ማንም አይችልም። የደስታቸው ምንጭ የክርስቶስ ሞትን ድል አድርጎ ማረጉ ነው። ከባድ ከባድ ነው ውጤቱ። ብዙ ደስ አላቸው። ሙሴ ሂድና ህዝቤን ከግብፅ እጅ አድን። እኔ እንዴት እችላለሁ? ኦ ሙሴ፣ እሺ እጅ ለምጻም ነበር፣ ኖርማል ሆነች፣ በትሩ ባብ ሆነ፣ በትር ሆነ። አሁንም አላመንክም? አይ እኔ ብቃት አይሰማኝም። ስለ አንተ ልንገርህ፣ ዝም ብለህ ወደ ኢየሩሳሌም ሂድ፣ ወደ ግብፅ ወንድም አሮን ሊገናኝ ይመጣል። ከዛስ ገና ሲያይህ ደስ ይለዋል። አንተ እኮ የደስታ ምክንያት ነው። አንተን ያዩ ሁሉ ደስ ይላቸዋል። ምንም ሳታስተምር ጢሞቴዎስን እልክላቸዋለሁ፣ ገና ስታዩት ደስ ይላቸዋል። ዮናታን ዳዊትን አየው፣ ደስ አለው። ስለዚህ ከዮናታንና ከሙሴ የሚበልጥ ኢየሱስ አለ። እሱን ማየት ይሁንልን። ሐዘን በመስኮት ዘሎ ነው የሚወጣው። ክርስቶስን በሙላት ማየት ስትጀምር ሐዘንህ ይቀንስልሃል። ለምን? የማይወሰድ ደስታ ዓለም እንደሚሰጥ አይደለም። የማይወሰድ ሰላም እሰጣችኋለሁ ያለ ጌታ የሰላማችን ምንጭ ነው። ለምንድን ነው ሁልጊዜ ደስ የማይለን? እንደ ሐዋርያቱ ደስታችን ብዙ ለምን አልሆነም? አይናችን ከኢየሱስ ስላነሳን እኮ። አለቆችን ገፎ፣ ባለሥልጣናትን ገፎ ድል በመንሳት ሞትን ሽሮ በአብ ዘንድ የሚማልድ የተነሳና የሚመጣ ጌታ ካለ እሱን የሚተካከል ደስታ የለም በእውነት። ስለ በጥቃቅን ነገሮች ላይ ስለምናስቀምጠው አንዴ ቦቅ ይለናል፣ አንዴ ሆድ ይብሰናል። ኢየሱስ ላይ ካረከ ሁሌ ደስ ይልሃል። ቆይ ልጠይቃችሁ፣ በእውነት ሁልጊዜ ያለማቋረጥ ደስ እንዲለን የእግዚአብሔር ፈቃድ ነው? ታምናላችሁ? አዎ ይላል። በጌታ ደስ ይበላችሁ ሁልጊዜ። ይቻላል እኮ። አይ በምድር ላይ አንዳንዴ መስቀሌ ነው፣ ችግር የለም። የኛው እኮ ዲክሽነሪ እንጂ ሁሌ በክርስቶስ ደስታ ልንኖር ይገባናል። በምድር ላይ ሐዘን የለም ማለት አይደለም። በእውነት ግን ይሄንን የሚተካ የሚቀንስ የሚያደበዝዝ ምንም ነገር መኖር አይገባውም። የኢየሱስ ትንሣኤ በቂ ነው ለመደሰታችን። ራሔል ፓትርያርክ ያዕቆብን ሰጣት፣ ግን ደስተኛ አይደለችም። ልሙት ትላለች። ግደለኝ፣ ለምንድን ነው ሞት የተመኘሽው? እኔ እኮ 20 ዓመት የተጸለይብኝ ፓትርያርክ ነኝ። እግዚአብሔር እኮ ከሶስቱ ፓትርያርክ አንዱ ነኝ ባልሽ፣ ለምንድን ነው ደስ የማይልሽ? ልጅ ስጠኝ። ልጅ ስለሌለሽ ነው አዘንሽ የተቀነሰው? አዎ። ከባድ ነው። ልጅ ግን የደስታ እኮ ምንጭ አይደለም።
ከያዕቆብ የሚበልጥ ኢየሱስ እዚህ ቤት አለ። በኢየሱስ መደሰት ከጀመርክ ጅኒ ሊያሳዝን አይችልም። እንደ ኢዮብ ጤናህን ቢወስድ ልጅህን ቢወስድ በፍጹም ደስታ አይቀንስም። እንደ ጳውሎስ እስር ቤት ነው ብትፈልግ ፑልፒት ላይ ያስቀምጠው፣ አይበርድም፣ አይሞቀውም። ደስታው ክርስቶስ ስለሆነ ሁልጊዜ በደስታ ውስጥ ነው ያሉት። ታውቃላችሁ፣ ልቡ የሚያዝን ሰው ዘመኑ የከፋች ነች። የልብ ደስታ ግን እንደ ግብዣ ነው። በቃ ቡፌ ግብዣ ላይ ተቀመጥክ ማለት ነው። የልብ ደስታ ከሌለህ ግን ዘመንህ የከፋ ነው ይላል። ታውቃላችሁ፣ የብዙ በሽታ ምንጭ እኮ ደስታ ማጣት ነው። ኢቭን ለአጥንት ጤና ነው ይላችኋል ደስታ። ክርስቶስን ይዘን የትንሣኤውን አምላክ አውቀን ደስ ካላለን ምን ሊያስደስተን እንደሚችል አይታወቅም። የመጨረሻውን ጥግ እኮ ነው የተሰጠን። የመጨረሻው ጥግ መገለጥ፣ የሚታዩና የማይታዩትን የተቆጣጠረ የሚደግፍ እሱ ክርስቶስ እኮ ነው በሰማይ የሚማልድልን። የኃጢአታችን ሁሉ ጣጣ መስቀል ላይ እኮ ከፍሎ የጨረሰ ኢየሱስ ነው ከእኛ ጋር ያለው። ከዚህ በላይ ምንድን የደስታችን ምንጭ? ሊያም ትዝ ይላችኋል እና ብዙ ደስተኛ አይደለችም። ለምን? ባሌ ቢወደኝ ኖሮ አንድ ይወድሻለሁ ብሎኝ በሞትኩ። ኧረ እባክሽ ባሌ ደስታ ምንጭ አይደለም። ለምን አይደለም? ራሔልን የሚወድ ባል እንዳያቆም ማን ነው? 20 ዓመት እኮ ነው የተጠበሰው ለእሷ ብሎ። የባል ፍቅር የደስታ ምንጭ አይደለም። የልጅ ብዛትም የደስታ ምንጭ አይደለም። ለምን? ሊያ 6 ልጅ አላት፣ ደስተኛ አይደለች። የደስታ ምንጭ ኢየሱስ ነው። ኦ ወገኖች ሆይ በእውነት እና ሁልጊዜ በጌታ ደስ ይበላችሁ የተባለ ሁልጊዜ የደስታ ምንጭ የማያልቅ እና ደስ እያላቸው ሄዱ። አጋንንት አላወጡም። ያኔ ብርም አልሰጣቸው፣ ኮንዶሚኒየምም አልደረሳቸው። ኢየሱስን ሲያይ በቃ መቆሚያ የለውም። ድንቅ ነው። አሁንም ይሄ ደስታ እኮ ለእኛ ነው። ሶስት በረከቱ ነው። ሶስተኛ በረከቱ እነርሱም ሰገዱለት፣ በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትር እግዚአብሔርን እያመሰገኑ እየባረኩ በመቅደስ ኖሩ። ወደ ቤተ መቅደስ ነው ሂዱ ያላቸው። ይሄ ምን ማለት ነው? የአገልግሎት ሁሉ ማዕከል ቤተ መቅደስ ነው። እዛ እየመሰከሩ እየዘመሩ እያመለኩ አገልግሎት ቀጠሉ ማለት ነው። የትንሣኤው ትሩፋት ሶስተኛው ዘወትር እግዚአብሔርን እንድናገለግለው ማድረጉ ነው። በቃ የማይጠፋ አገልግሎት እስከ ፀሐይ መውጫ ኢየሱስ ተነስቷል፣ ሞቶ ተነስቷል፣ ይመጣል የሚለውን እስከ ፀሐይ መውጫ አገልግሎት ሰጣቸው። እንዲያገለግሉ መንፈስ ቅዱስን ሞላባቸው። እንዲያገለግሉ የምስራች ቃል አንደበታቸው ላይ አኖረ። ስለዚህ ሐዋርያቱ ከዚህ በኋላ ስራ ፈት አይደሉም፣ አገልግሎት አላቸው፣ ደስታ አላቸው። እና ኑሯቸው ሁሉ ስግደት ሆነ ማለት ነው። ይህ ሁሉ የዚህ የትንሣኤው ትሩፋት ነው። አሁን ጥሩ ሰዓት ላይ ነኝ። በዚህ ጉባኤ እግዚአብሔር በእውነት የሚሞግተው ሰው አለ? ስለ ዛሬ ነው የምትኖረው ወይስ ከመጠን በላይ ስለ ትላንትና ስለ ነገ ትጨነቃለህ? እስኪ ለህሊናችሁ ሞጋጅ ጥያቄ ላምጣላችሁ። አብ በገዛ ዘመኑ ስለሚያደርገው ከመጠን በላይ እየተጨነቀን ስለ ትላንት ስላለፈው ነገር ስበን ከመጠን በላይ እየተጨነቀን የተባረከ ህይወት መኖር ይከብዳል። ኢየሱስ እኮ እጁን አንስቶ ሲባርካቸው የኢየሱስ አፍ የወጣው በረከት እስከ ህይወታቸው ፍጻሜ ነው የተከታተላቸው። አሁን እነሱ ተባርከዋል፣ እኛ አልተባረክን ማለት አንችልም። እግዚአብሔር እኮ በክርስቶስ ኢየሱስ ባርኮናል። ታውቃላችሁ፣ የተባረክን እኮ ነን። ያ ቡራኬ ለእኛም ነው። በሰማይ በአብ ዘንድ እስጢፋኖስ እንዳየው በአብ ዘንድ ቆሞ የሚማልድ ሊቀ ካህን አለን፣ የማይሞት በምድርስ መንፈስ ቅዱስ አለን፣ አገልግሎት አለ እና በዚህ ምክንያት ከመጠን በላይ ስለ ነገና ስለ ትላንት እንጨነቃለን ወይስ ቀን ሳለ የተላኩትን ዛሬ እፈጽማለሁ? በዛሬ ህይወት ነኝ ወይስ በትላንትና በነገ ህይወት ነኝ? ኢየሱስ የየለቱን ነበር የሚፈጽመው ማለት ነው። ኑሮዬ ስግደት ብቻ ነው ወይስ ማጉረምረምም አብሮ ጠቅ ይገባበታል? ሁልጊዜ ማቋረጥ ስግደት ውስጥ ነኝ ወይስ ብቅ ጥልቅ ነኝ?
ሐዋርያቱ የማያቋርጥ ተመለሳ ጥያቄያቸው መስቀል ላይ ያልተመለሰ ትንሳኤ ላይ ያልተመለሰ በመጻሕፍት የማይመለስ ምንም እንደሌለ አውቀው የማያቋርጥ ስግደት ውስጥ ናቸው። በዚህ መንፈስ ውስጥ ነኝ ወይ ነው ጥያቄ? ደስታ አለኝ? ብዙ ደስታ አይደለም ላችሁ ትንሽ ደስታ አለኝ። በደስታ ውስጥ ነኝ? ይሄ ክርስቶስ ይሄ ወንጌል አርክቶኛል ወይ? ለደስታ የጎደለው ለምንድን ነው? እንደ ወንዝ ውሃ ሰላም ከውስጤ ለምን አይፈስም? እተኛለሁ፣ አንቀላፋለሁ፣ እግዚአብሔር ጠብቆኛል፣ ከስንዴ ይልቅ ብዙ ደስታን ጨመርክብኝ። በብሉይ ኪዳን ደስ ያላቸው በአዲስ ኪዳን እንዲደስ አይለም። ምንድን ነው ነፍስሽን ያሳዘነው? ነፍሴ ሆይ አታስጨንቂ፣ በእግዚአብሔር ታመኚ፣ አመልከው ዘንድ በእግዚአብሔር ታመኚ ይሞግታታል ዳዊት። እና ምንም ነገር አይኖርህ፣ ምንም ነገር እጣ፣ ኢየሱስ በቂ ነው። በእውነት ለመደሰት ኢየሱስ በቂ ነው። እመኑኝ፣ ከዚህ ውጪ ለመደሰት ምን ሞክር፣ በቃ የተሸነቆረ በርሜል ውስጥ ውሃ መጨመር ነው። በፍጹም አይሆንም። ዛሬ ደስ ያለ ይመስላል፣ ነገ ታዝናለህ። ሙሉ ደስታ፣ የማይቋረጥ ደስታ፣ ብዙ ደስታ የሚመነጨው በኢየሱስ ውስጥ ነው። እሱ ደግሞ ለኛ እኮ ተሰጥቶናል። ኢየሱስ ተሰጥቶናል። እንደ ሐዋርያቱ ደስ ለለን ይገባል። ሳናቋርጥ እያመሰገንን እያመለክን ልናገለግለው አገልግሎት ተሰጥቶናል። እንደኛ የተባረከ ማን ነው? የክርስቶስ ትንሣኤ አለቅነትና ስልጣናትን ገፎ ለእኛ ኦቶሪቲ ሰጠን። በቃ እንሰብክ ዘንድ፣ እንፈውስ ዘንድ፣ እንመሰክር ዘንድ ያሰርነውና የታሰረ የተፈታነው የተፈታ እንዲሆን በአጋንንት ላይ በሚታዩ በማይታዩ ላይ ስልጣን ሰጠን። ደግሞም በኢየሱስ ውስጥ በአብ ቀኝ አደረገን። ይህ እኮ ራሱ ተአምር ነው። በስጋ በፊታችሁ የቆምኩ ቢመስልም በቃል ኪዳኑ በመንፈስ ግን በኢየሱስ ውስጥ ነኝ ይላል ጳውሎስ። አንድ ቀን ፊት ለፊት አየዋለሁ፣ አሁን ግን እንደ መልህቅ ነፍሴ ከእሱ ጋር ታስራለች። እሱ በእኔ ውስጥ ነው፣ እኔ በእሱ ውስጥ ነኝ። መልአክ በዙሪያዬ ነው። መንፈስ ቅዱስ ይማልድልኛል፣ በሰማይ ወልድ ይማልድልኛል። ደስታ ተሰጥቶኛል፣ አገልግሎት ተሰጥቶኛል፣ ኃጢአቴ ተከፍሎልኛል፣ መልአክ ተገልጠው ይመጣል ብለውኛል። ሌላ ምን ይሰበክ ብራዘር? ይሄ አይበቃም? ከበቂ በላይ እኮ ነው። ተተንትኖ ቃላት የማይገልጠው ተጽፎ የማያልቅ በረከትን ሰጠን። ስሙ የተባረከ ነው። አሁን ጥሩ ነው። ከሀያ ደቂቃ ነው 10 ደቂቃ አስተርፌላችኋለሁ። በፍጥነት ምለምናችሁ ትንሽ ወረቀትም እሰጣችኋለሁ፣ ነጫጭ ወረቀት። ኤኒ አስተያየት ካለ እንድትጽፉልኝ ነው። ኤኒ አስተያየት፣ ስማችሁን አትጻፉ፣ አስተያየት ግን እንትጽፋላችሁ፣ እሱን ትሰጡኛላችሁ። ግን 4 ጥያቄዎች ደግሞ አሉ በቡድን የምንወያየው። በዩቲዩብ ለሚያዩ ጥያቄውን ላንብብና ጸግሽ ያድላችኋል። በጌታ በመባረክ ደስ ይልሃል? ጌታ በማድረጉ ምን ሆነልህ? እንደ ጌታ ፍጻሜ እንዲያምር ምን ማድረግ አለብህ? እርገቱን ያመነ የሚታዩበት 3 ምልክቶች ምንድን ናቸው? እነዚህን እንትወያዩበት ነው እንጂ ቃል በቃል ላይሆን ይችላል። አሁን ወደ ውይይት እንሄዳለን።